ስለ ኢትዮጵያ እግዚአብሔር አንድ ራእይ አሳየ። ርጉዝ ሴት አየው፣ ነፍሰ ጡር ሴት። ያቺ ሴት ለመውለድ ትታገላለች እና እኔ በህይወት ዘመኔ እንደዚህ አይነት ነገር አይቼ አላቅም። እቺ ሴት ለመውለድ ስትታገል የምትጮኸው ጩኸት በራእይ ያየው ይከብዳል። የምትጮኸው ጩኸት በቃ ጧ ብላ የምትፈነዳ አይነት ነው የሚመስለው። በጣም ነው የሚያልባት፣ በጣም ነው የምታለቅሰው፣ በጣም ነው የምትጮኸው። አንድ ጊዜ አይደለም ይህን ራእይ ያየሁት፣ ዝም ብሎ ስለ ኢትዮጵያ ስጸልይ ተከታታይ ማየው ይህን ራእይ ብቻ። ምንም የተለወጠ ነገር አላየው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በእነዚህ ጊዜያቶች በነዚህ ኦልሞስት 40 ቀን ሆኖኛል መሰለኝ። በዚህ ጊዜያት እግዚአብሔር ስለ ኢትዮጵያ ምድር የተናገረኝና ያሳየኝ ነገር አለ። እንደገና ደግሞ ስለ ክርስቶስ አካል፣ ስለ ቤተ ክርስቲያን በአጠቃላይ ፐርሰናል የሆነ ነገር አይደለም የምነግራችሁ። አንድ አጥቢያን ያማከለ ብቻ አይደለም የምነግራችሁ፣ የክርስቶስን አካል ቤተ ክርስቲያንን ያማከለ መልእክት ነው እግዚአብሔር የሰጠኝ። ስለ ኢትዮጵያ ኦልሞስት 15 16 ዓመት ይሆነኛል በጣም ገብቶኝ መጸለይ ከጀመርኩኝና ነንስቶፕ በእነዚህ ዓመታት ስለ ሀገር እጸልያለሁ፣ ስለ ህዝብ እጸልያለሁ፣ ስለ አመራሮች እጸልያለሁ፣ ከቀበሌ ጀምሮ እስከ ላይ ላሉ አመራሮች እና መጽሐፍ ቅዱስ በዚህ አቅጣጫ አጥብቀን እንድንጸልይም እንድንጾምም ይናገራልና ይህ ትንቢታዊ መልእክት ስለ ኢትዮጵያ ብዙ ነገር አልናገርም፣ በጣም ውስን ነገር ነው ማወራው። እግዚአብሔር ዲቴል የሆነ ነገር ተናግሮኛል፣ ዲቴል የሆነ ነገር አይቻለሁ። ግን ለማንም ዝም ብሎ ተራ ለሆኑ ሰዎች ለፌስቡካቸውና ለዩቲዩባቸው መጫወቻና መቀለጃ እንዲሆን የአምላኬን ድምፅ አላደርግም። ጥቂት ነገር ነው የማወራው፣ ምክንያቱም ማንም ድሩዬ ተነስቶ በየካፌ ምናምን ቁጭ ብሎ እኔ እንደናንተ በየካፌ ቁጭ ብዬ ስዞር አይደለም እግዚአብሔር የተናገረኝ። 40 ቀን ጾም ያለው 40 ቀን ጸልያለሁ፣ በእግዚአብሔር ፊት ጊዜ ወስጃለሁ። የነበርኩበት ምድር ብዙ መሆን የሚቻልበት ሀገር ነው። ነገር ግን ምኑንም ነገር ትቼ ቤተ ክርስቲያንንም ቤተሰቤንም ጥዬ ለ40 ቀን በእግዚአብሔር ፊት ጥሩ ጊዜ አሳልፌያለሁ እና ጥቂቷን ነገር ነው ማውራት ፈልገው። ምክንያቱም ማንኛውም ተነስቶ ለራሱ እንደሚፈልግ የአምላኬን ድምፅ እንዲበርዙት አልፈልግም። ስለዚህ የሚመለከተው አካል ካለ ለሚመለከታቸው አካሎች ነው የምነግረው። ኢትዮጵያ ውስጥ በእርግጥ የእግዚአብሔርን ድምፅ ሰምተው ለመታዘዝና ለማድረግ ስንቱ የተዘጋጀ እንደሆነ ባይገባኝም፣ ያው ባትሰሙት ትሰሙ እንደሆነ ትሰማላችሁ፣ ካልሰማችሁን ዋጋችሁን ታገኛላችሁ። እግዚአብሔርን የሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል፣ እፎይ ብሎ በሰላም ይኖራል እና ስለ ኢትዮጵያ በእውነት ተሰምቶኝ ነው የጸለይኩት። ባለፉት ጊዜያቶችም ጸልያለሁ። በዚህ ዙር ግን እግዚአብሔር ሆይ ምድራችን ምንድን ነው በቃ ያንተ ፍቃድ፣ በዚህ በ2014 ምንድን ነው ያንተ ፕሮግራም፣ አገራችን ላይ ምንድን ነው የሚሆነው ስል እግዚአብሔር አንድ ራእይ አሳየኝ፣ ግልጽ በሆነ መልኩ ማለት ነው። አንድ ሴት አያለው። ያቺ ሴት እርጉዝ ናት። በደንብ አስታውላችሁ ስሙኝ። ይሄ 2014 በእነዚህ ቀናቶች ዝም ብዬ ነው በተደጋጋሚ የጸለይኩት ስለ ህዝቤ፣ ስለ ሀገሬ እና ያየሁት ግልጽ የሆነ ራእይ ምንድን ነው? እርጉዝ ሴት አየው፣ ነፍሰ ጡር ሴት። ያቺ ሴት ለመውለድ ትታገላለች እና እኔ በህይወት ዘመኔ እንደዚህ አይነት ነገር አይቼ አላቅም። እቺ ሴት ለመውለድ ስትታገል የምትጮኸው ጩኸት በራእይ ያየው ይከብዳል። የምትጮኸው ጩኸት ስለ ኢትዮጵያ ነው እየተናገርኩ ያለሁት። ስለ ኢትዮጵያ በተደጋጋሚ በእግዚአብሔር ቤት ስጸልይ እግዚአብሔር ያሳየኝና የተናገረኝን ነው የምነግራችሁ። ይሄ መልእክት በተቻለ መጠን ሰው ሁሉ እንዲሰማ አድርጉት እና በጣም ትጮኻለች፣ በጣም ደግሞ ታለቅሳለች። እኔ ሰው እንዲህ ሲያለቅስ አይቼ አላቅም። በዚህ ማለት ከምጧ ከጩኸቷ የተነሳ የምትወልድ አይደለም የምትፈነዳ ነው የሚመስለው። በቃ ጧ ብላ የምትፈነዳ አይነት ነው የሚመስለው። በጣም ነው የሚያልባት፣ በጣም ነው የምታለቅሰው፣ በጣም ነው የምትጮሆ። አንድ ጊዜ አይደለም ይህን ራእይ ያየሁት፣ ዝም ብሎ ስለ ኢትዮጵያ ስጸልይ ተከታታይ ማየው ይህን ራእይ ብቻ ነው። ምንም የተለወጠ ነገር አላየው። ትጮኻለች። ጩኸቱ ለየት ያለ ጩኸት ነው፣ አስተውላችሁ ስሙኝ። በጣም ታለቅሳለች። ለቅሶ በጣም ለየት ያለ ለቅሶ ነው።
በጣም ተጨንቃ በጣም ተጨንቃ በጣም ተጨንቃ ነበር አይ ነበርው ና በጣም ነው የሚያልባት በጣም ነው የምታለቅሰው በጣም ነው የምትጮህ በጣም ነው የምትጨነቀው እንዴት ነው ሰው ሲታገል ሰውነቱ ሲወጣጥር ልክ ሰው ሰውነት የሚፈነዳ ልክ እንደሚመስል እቺ ሲ ሰውነቷ የሚፈነዳ ነው የሚመስለው እንጂ የምትወልድ አይመስልም ግን በሚገርም አይነት ሁኔታ በዛ ጭንቅ ውስጥ በዛ አንባ ውስጥ በዛ ሰቆቃ ውስጥ እኔ መቼም ቢሆን እስከሞት ድረስ ወደ ጌታ እስከሄድ ወይ ጌታ ወደ እኔ እስኪመጣ ይሄንን ራእይ መረሳው አይመስለኝም ምትጨነቀውን ጭንቅ በጣም ነበር በእግዚአብሔር ፊት አለክሴ ነበርው በጣም ነበር መታሳዝነው እና መጨረሻ ላይ እየጸለይኩ ከረጅም ቀናቶች በኋላ መጨረሻ ላይ እቺ ሴት ስትወልዳየው በነገራችን ላይ ስትወልዳየውት ከሃያ ምናምን ቀን በኋላ ነው ዝም ብዬ ጸለያለሁ ሁሌ ማየው ያንኑ ነው ጣም ግራስ ከጋባ ድረስ ማለት ነው ወደ 20 ምናምንኛው ቀን ላይ ስደርስ እቺ ሴት ያቺ እንደዛ ታለቅስ የነበረ ያቺ እንደዛ ታመጥ የነበረ ትጨነቅ የነበረ በጣም ትሰቃይ የነበረ ሴት ወልዳ ልክ ወልዳ እንደ ሞተ ሰው ስትወድቅ እንደ ሞተ ሰው በቃ እንዴት ነው ሰው ከስቃዩ ሲገላገል እንዴት ነው እኔ የሞተች ሁሉ መስሎኛል በደንብ ራእዩን ያሳየኝ ነበር እግዚአብሔር ወደ ኋላ ነው የምትወድቀው ልክ እንደ ወለደች ወደ ኋላ ትወድቅና ልክ ሞታ በዛው የቀረች እኔ በጣም ደንግጬ አገሬ አበቃላት አይነት ነገር ነው ያልኩት ግን ከቆይታ በኋላ ያቺ ሴት እንዴ ከወደቀችበት ስትነሳየው እንዳትረሱ አስተውሉ ከሃያ ምናምንኛ ቀን በኋላ ነው ይህን ስትወልድ ያየሁት እንዳትረሱ ወዲያው ነፍሰ ጡር ሆነ ወዲያው ተጨንቃ ምናምን አይደለም ሁሉ እኔ የሚገርማችሁ እኔ የጭንቀት መንፈስ ምን እንደሆነ አላውቅም የጭንቀት መንፈስ ያዘኝ በነዛ ቀናቶች ምንድነው መጨረሻው የዚህ ነገር ከዚህ በፊት እኔ ራኢሳ የሆነ ነገር አያ ወይ ትርጉሙ ይመጣልኛል ወይ ህልምም ሳይ ትርጉሙ ይመጣልኝ ይሄ ትርጉሙም የለም ምንም የለም መጨረሻ ላይ ሁሉ እንዴ ላቁም እንዴ ስለ ሀገር መጸለይ እንደገና ደግሞ እንድጸልይ ደግሞ ይናገረኛል ኦ ይሄ ነገር ያሁንም ጸልይ አሁንስ ሁሌ ማየው ተመሳሳይ ምን ለምንድነው እኔ ስቃይ ማየው ጌታ ሆይ ይሄ ከሆነ ተመሳሳይ ከሆነ የማየው በቃ ቢቀርብኝስ ሁሉ አልኩኝ አንዳንድ ጊዜ ቢቀርብኝስ ብላችሁ የምትመኙት አለ አይደል ይሄ ሞር አገልጋዮች ይገባቸዋል እንደዚህ መንፈሳዊ ልምምድ ያላችሁ የሚገርማችሁ ነገር ከወደቀችበት የሚያነሳት ሌላ ኃይል ነው ያ ሞተች በቃ የሞተች መስሎኝ ወደ ኋላ ስትወድቅ ከወደቀችበት የሚያነሳት መለኮታዊ የሰማይ የእግዚአብሔር ኃይል ነው የሆነ በብርሃን የተሞላ ሰው ከወደቀችበት እጇን ይዞ ሲያነሳት አየው ያቺው ሴት በእግሯ ቆማ ስትሄድ አየው በጣም ግን የሚገርማችሁን ነገር ልንገራችሁ መቆም ብቻ አይደለም መነሳት ብቻ አይደለም በእግሯ መሄዷ ብቻ አይደለም ልክ ወልዳ ቆማ በእግሯ ስትነሳ የብዙዎችን ትኩረት የሚስብ ልብስ ለበሰች አሁንም አስተውላችሁ ስሙኝ አሁንም ልብስ የሚያለብሳት ያው በብርሃን የተሞላ አካል ነው ፊቱን አላየውም ያለብሳታል ከዚህ የተነሳ የብዙይ ትኩረት ወደዚህ ሴት ይዞራል እና ምንድነው እግዚአብሔር ሆይ ስለው እቺ ሴት ሀገረ ናት አለኝ እና ምንድነው ይሄ ሁሉ ስቃይዋ አሁን ያለችበት ስቃይ ነው አለኝ እና ሳለኝ ትወልዳለች መጨረሻ እንዳይሄው የብዙዎችን ትኩረት የምትስብ ሀገር ትሆናለች አለኝ አሜን ግን ባጭር ቃል ልንገራችሁ ይሄ የምጧ የለቅሷ የጩኸቷ የስቃዩዋ ጊዜ አጭር ነው ወይ ስለው ለተወሰነ ጊዜ ይቆያል አለኝ አስተውላችሁ ስሙኝ በደንብ ስሙ እዛ የእግዚአብሔርን ፕሮግራም ወቁ ለተወሰነ ጊዜ ይቆያል እና ታዲያ እንዲፈጠን ጌታውን ምንድነው በእንባ ነው መነግራችሁ በጣም እያለቀስኩ በጣም በትህትና በተሰበረ ልብ ሆኜ ነው በእግዚአብሔር ፊት ያንን ነገር አደርገ የነበረው
ህዝቤ አለኝ ልጆቼ አለኝ ሰውነታቸውን አዋርደው አለኝ ወደኔ ቢጾሙ ቢጸልዩ ፊቴን ቢፈልጉ የስቃዩን ጊዜ አሳጥረዋለሁ አለኝ አስተውላችሁ ስሙ የሚጾም ጀነሬሽን የሚጸልይ በእግዚአብሔር ፊት የሚወርቅ ትውልድ እስካልተነሳ ድረስ የትኛውም ፖለቲከኛ የትኛውም ጠቢብና ምሁር የተባለ ነገሮችን ሊያስቆማቸው አይችልም ሊያረጋጋቸው ብቻ ነው የሚችለው ሊያስቆመው የሚችለው የሰማይ አምላክ እግዚአብሔር ብቻ ነው እና እግዚአብሔር ሆይ እባክ ብዬ በጣም በእግዚአብሔር ፊት አለቀስኩ እግዚአብሔር በህዝቤ ላይ የምልጃን መንፈስ እኔ አፈሳለሁ አለኝ አሁን ወገኖች ባጭር ቃል ልንገራችሁ ሌላ ነገር ውስጥ አይደለም እኛ የክርስቶስ አካል ቤተክርስቲያን ኢትዮጵያውያን የሆናችሁ በሙሉ በማንኛውም ሃይማኖት ውስጥ የሆናችሁ ኢትዮጵያ ከባድ ምጥ ውስጥ ነው ያለችው እግዚአብሔር ያሳየኝን የተናገረኝን ነው የተናገርኩት አሁንም ይሄንንም ሳወራ በርሱ ፊት ቆሜ ነው ማወራው ወደ እግዚአብሔር የምንጮህበት ዝም ብሎ ይሄ የሶስት ቀን እና የአራት ቀን መናምን የጾም ጸሎት አዋይ ተብሎ እንደዛ ተብሎ የሚታጠፈበት አይደል ነን ስቶፕ ሆነ የማይቆም ጸሎት የማይቆም ምልጃ የማይቆም ጸሎት የማይቆም ምልጃ መከጠል አለበት እስከ መቼ ካላችሁ እስክትወልድ ካልሆነ በጣም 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 ከባድ ነው የሚሆነው እንዳየሁት ራእይ ያቺ ሴት የማያት የምጮው ጩኸት የሚያስተጋባ ይሄ ምንድነው የሆነ አንድ ቦታ ስትጮው መልሶ የሚጮው አይነት ጩኸት እንደ ገደለ ማሚቱ ነው ምንድነው የሚያስተጋባ ጩኸት ነው የምጮው እሪ ነው የምትለው ያቺ ሴት በደንብ ነው ያየሁት ለቀናቶች በተከታታይ የምታለቅሰው እንባ የምትጨነቀው ጭንቀት በጣም ከባድ ነው ከዚህ አገራችንን ምድራችንን ሊያሳርፍ የሚችለው የሰራዊት ጌታ ቅዱስ እግዚአብሔር ብቻ ነው ስለዚህ እባካችሁ ሁላችሁ አሁን ምድሪቱ ላይ አገልጋይ ጨምሮ ክርስቲያኖችን ጨምሮ አብዛኛው ማህበረሰብ ወረኛ የሆነበት ዘመን ያለነው ከየትኛውም ዘመን በላይ እንደዚህ ዘመን ሰው ወረኛ የሆነበት ዘመን እኔ አይቻላቅም ምናልባት በታሪክም ሰምቻለሁ ዓለም አቀፍ ነው ወሬው ሰው ሁሉ ወሬ ላይ ነው ያለው ሰው ሁሉ ንግግር ላይ ነው ያለው እንጹም እንጸልይ እግዚአብሔርን ፊት እንፈልግ የሚል በጣም ጥቂት ነው ያለው በጣም ጥቂት የሆኑ ሰዎችን በየቦታ ሚገርም ነው አንድ ቀን ሚገርም ራእይ አየው መሰዊያ ማአት መሰዊያዎችን አየው በዛ መሰዊያ ላይ አባቶችን አየው እናቶችን አየው ወጣቶችን ህፃናት ጭምር ሳይቀሩ መሰዊያ ላይ አየው እነዚህ መታያቸው በሙሉ ስለ ምድርና ስለ ህዝብ ወደኔ የጮህ ያሉ ሰዎች ናቸው አለኝ አሁን የሚያስፈልገን ነገር አንድ ነው መሰዊያ እንስራ በመሰዊያችን ስለ ምድራችን በእግዚአብሔር ፊት እንጮህ ያ ካልሆነ እንዳልኳችሁ ነው ስቃዩ ይበዛል ሰይቲቷ መትፈነዳ ነው የሚመስለው ግን አትፈነዳም ሳያት ካለባቱን ብትንትን እምትል ነው የሚመስለው ግን አትልም አትፈነዳም አትበታተንም ባጭር ቃል ሰይቲቷ ኢትዮጵያ ናት ኢትዮጵያ አትፈርስም አትገነጣጠልም ምናምን ምናምን ግን ስቃዩ በጣም ከባድ ነው የሚሆነው እየሰማችሁ ነው ስቃዩ ከባድ ነው የሚሆነው ስቃዩን ማሳጠር ትችላላችሁ ብሏል እግዚአብሔር የሚጸልይ የሚጾም የእግዚአብሔርን ፊት የሚፈልግ ትውልድ ከተነሳ ልባችሁን ጠብቁ በ2014 የኢትዮጵያ ብዙ አይነት ችግሮች ነው የምትሰሙት በዚህ እንደዚህ ማአት አይነት ነገር ነው የምትሰሙት ግን እንዳልኳችሁ በእግዚአብሔር ፊት አጥብቀን
የምንጾም የምንጸልይ ከሆነ እግዚአብሔር የመድራችንን ስቃይ ያሳጥራዋል። ኢሳይያስ 37 ቁጥር 3 አንብብልኝ ምን ይላል? እነርሱም እና ባጭር ቃል ምን ይያልኳችሁ ነው? በታላቅ ምጥ መታልፈበት አመት ነው። በታላቅ ምጥ እኔ ባልናገራችሁ ደስ ይለኛል እንደዚህ አይነት ትምህርት፣ ግን ምንም ላደረግ አልችልም። ያንድ ነብይ ስራው ያየውን የሰማውን መናገር ነው። አሜን። ካልሆነ ምኞቴን መጥቼ ብነግራችሁ ምኞቴና ምድሪቱ ላይ የሚሆን አንድ አይደለም። ታዲያ እግዚአብሔር የተናገረው ሌላ የሚሆነው ሌላ እንዳትሉ፣ እግዚአብሔር ይዋሻል እንዳትሉ። እግዚአብሔር የሚዋሻ አምላክ አይደለም። እንቅጫን የሚያወራ አምላክ ነው። የእንትናመት ብዬ ብነግራችሁ ተሟሙቀን እንወጣለን። ከዛ በኋላ ግን የሚሆነው ነገር ከባድ ነው። በታላቅ ምጥ ውስጥ ምጧ ስቃይ ያለበት ነው። እንባ አለበት፣ ጩኸት አለበት። ከዚህ ምጥ ግን ማረፍ የምችለው ሁሉ ሰው ራሱን አዋርዶ በእግዚአብሔር ፊት በጾም በጸሎት የእግዚአብሔርን ፊት መፈለግ ሲጀምር ነው። አሜን። ምን ይላል? እነርሱ ሕዝቅያስ እንዲህ ይላል። እሺ፣ ይህ ቀን የመከራና የተግሣጽ ይህ ቀን ስሙ የመከራ የተግሣጽ የዘለፋም ቀን ነው። ልጆች የሚወለዱበት ጊዜ ደርሷል። ለመውለድ ኃይል የለም። አሁን የሚጸልይ ሰው ያስፈልጋል። ሚጮ ሰው ያስፈልጋል። ኢትዮጵያን ካለችበት ምጥ ውስጥ፣ ካለችበት እንባ ውስጥ፣ ካለችበት ለቅሶ ውስጥ፣ ካለችበት መከራ ውስጥ እንድትወጣ የሚያዋልድ የምልጃ መንፈስ ምድሪቱ ላይ በኢየሱስ ስም ይፍሰስ። አሜን። በአራቱም ማዕዘናት አሁን ከፈር ጉቾቻቸው አባት ሆይ አስነሳለሁ ብለሃል። በሕዝቤ ላይ የመልጃንና የጸሎት መንፈስ አፈሳለሁ ብለህ ተናግረሃል። አንተ እንደ ቃልነ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በአራቱም አቅጣጫ በጠቢባን፣ በባለስልጣን፣ በቅዱሳን፣ በአገልጋዮች፣ በሕዝቡ ላይ የጸሎት የጾም የምልጃ መንፈስ በኢየሱስም ይውደቅ። አሜን። ይውረድ ምድሪቱ ላይ። አሜን። ይውረድ ምድሪቱ ላይ። አሜን። ይውረድ ምድሪቱ ላይ። የጸሎት መንፈስ ይውረድ። አሜን። የምልጃ መንፈስ ይውረድ። አሜን። ፊቴን የመፈለግ መንፈስ ይውረድ። አሜን። የፍቅር መንፈስ ይውረድ። አሜን። የአንድነት መንፈስ ይውረድ። አሜን። አባት ሆይ ይውረድ። ፈርጉለት እጆቻቸው ሲ ባላችሁ ኃይል ጌታ ሆይ በሉ። ሲ ጌታ ሆይ በፊት በሉ። ሲ በፊት የምጾምበት ጸጋ በሉ። ሲ ጸጋ አቅም በሉ። ሲ ኃይል በሉ። ሲ ይሰጠኝ በሉ። ሲ ይሰጠኝ የሚያምን ካለ ጮሆ አሜን ሲል ይሁንለት። አሜን። ስለዚህ ይሄ ነው። አጥብቀን እንጹም፣ አጥብቀን እንጸልይ። ይህንን ነው እግዚአብሔር ስለ ሀገሪቱ የተናገረኝ። ሌላውን ነገር አላወራ። ምክንያቱም ምንድን ነው መሰላችሁ? ዲቴል የሆነ ነገር ስላየው ስለሰማው ያን ካወራው ማንኛውም ፖለቲከኛ ተነስቶ በሚፈልገው አቅጣጫ ነው የሚቀይር። የኔ ወንድም የአምላኬን ድምፅ እንደፈለክ እንድትቀያየር አቅምም ጉልበትም ስልጣንም የለህም። አላወራም። ይባቃኛል። ለጌታ ክብር አጨብጭቡለት። እግዚአብሔር ትውልድ ያስነሳል፣ ድምፁን የሚያከብር እሱን የሚያስከብር ጄኔሬሽን። አሜን። በዚሁ አያይዤ የምነግራችሁ ከኔ ጋር መጾም መጸለይ የምትፈልጉ ሰዎች እስቲ እጃችሁን አሳዩ። እንግዲህ አሁን ከወሬ በተለይ በዚህ ዓመት በጣም አገልጋዮች ቅዱሳን ተዘጋጁ። በጣም ከወሬ የምትወጡበትና ወደ ተግባራዊ ህይወት የምትመጡበት ጊዜ ነው። አሜን በሉ እስቲ። አሜን። ስለዚህ ምንድነው የምናደርገው? ጾም ጸሎቱ ለተከታታይ ጊዜያት ለሁለት ሳምንት እንቀጥላለን። ከዛ በኋላ የሚቀጥለውን ሳምንት እነግራችኋለሁ። ለአንድ ወር ምን እናደርጋለን? በያለንበት ቦታ ስራችሁንም እየሰራችሁ ምን እያረጋችሁ፣ ሐርብ፣ ቅዳሜ፣ እሁድ መብል የለም፣ መጠጥ የለም። እሁድ ስመጣም አልበላም አልጠጣም፣ ስመለስ ነው የምበላው የምጠጣው። ሐርብ፣ ቅዳሜ፣ እሁድ። አሁን ብዙ ሰው ቅባት ቅባት ይላል። ቅባቱን ለመቀበል ግን ዋጋ አይከፍልም። ኔቨር። በዚህ ዓመት እቺ ቤተ ክርስቲያን ዲፕ የምንገባው የጾም ህይወት ውስጥ ነው። አሜን። ወደ ውስጥ በጣም በጣም ነው የምንጾሙ፣ በጣም ነው የምንጸልየው። እና ሐርብ፣ ቅዳሜ፣ እሁድ ምንድን የምታደርጉት?
ስጾሙ ስጸልዩ ስለ ሀገር ስለ ምድር ስለ ህዝብ አጥብቃችሁ ትጸልያላችሁ ከዛ ቃሉን ትበላላችሁ መጽሐፍ ቅዱስን ክብር ለኢየሱስ ይሁን።